እንዴ ናዙ ዛሬ ማናገር አልፈልግም ነበረ። የኦሮሞ ልጆች የኛ ልጆች ማለት ነው እያቃጠሉኝ ነበር፣ እየተናደድኩኝ ነበረ። ዛሬ ወጥቼ መናገር የፈለግኩት ቲክቶክን ብዙ ማስወራኝ ሞኬ። የኦሮሞ ልጆች ማለት ነው አፈር አባታችሁ ብሎ አፈር ብሉ። እናንተ ገገሞች ምንም የማታውቁ እንደ በሬ ሄድ የሚሉበት ቦታ የምትሄዱ ማለት ነው። ዛሬ የኦነግ ባንዲራ ይዛቸው የወጣችሁት የኦነግ ነው እንዴ የእናንተ ወደ ወይስ አማራ ነው? እናንተ ባለጎች ብታቁ ኑሮ ማለት ነው ኦሮሞ ሲገደል ጊዜ ከጎንደር ተነስቶ ነው የኦሮሞ ደም ደሜ ነው ብሎ የተነሳ ማለት ነው። እናንተ ሁርዳታሞች አንገታችን ያስደፋችሁኝ በኦሮምነት ያፈርኩበት ጊዜ አሁን ነው። አጫሉ የበላችሁት እናንተ ናችሁ። የውሸት አማራ ትላላችሁ እናንተ ናችሁ ከሆነ ጋር የበላችሁት ማለት ነው። ባለጎች ሁርዳታሞች፣ በውርደት የማታፍሩ ኦነግ ናችሁ እናንተ። ምን ኦሮሞ ትላላችሁ?